ሰላም እንዴት ናችሁ? ውድ የፕራይም ኢትዮጵያ ቻናላችን ተከታታዮች እስከዛሬ በአራት ኤፒሶድ አዶቢ ፕሪሚየም ፕሮ 2020 የቪዲዮ ኤዲቲንግ ቱቶሪያሎችን ሰጥተናል። ዛሬ ደግሞ ክፍል 5ን ይዤላችሁ ቀርቤያለሁ። ክፍል 5 ኦዲዮ ላይ ነው የምንሰራው። ኦዲዮ ላይ ብዙ ሰው ይቸገራል። ላይክ ከጀርባ ያሉ ሳውንዶች ከቮይስ በላይ ይሰሙብናል። እንደገና ደግሞ የሚረብሹን ሳውንዶች ይኖራሉ ባክግራውንድ ላይ። እነሱን ምናምን እንዴት ማስተካከል እንደምንችል አብረን የምናይ ይሆናል። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ላይክ በማድረግ የቻናላችን ደጋፊ እንድትሆኑ በአክብሮት እንጠይቃለን። ወደ ቱቶሪያሉ እንገባለን ማለት ነው። እሺ ያው እንደምናውቀው ብዙ ነገሮችን እስካሁን አይተናል በአራቱ ክፍሎች። ዛሬ ኦዲዮን እናያለን። ኦዲዮን ለመስራት የተለያዩ ኢንተርፌሶች እንዳሉ ይታወቃል። እዚህ ፕሪሚየም ፕሮ ላይ አሴምብሊ ላይ ሆነን መስራት እንችላለን። ግን ለምንሰራቸው እያንዳንዱ ስራዎች የተለያየ ኢንተርፌስ ስላዘጋጀልን ፕሪሚየም ፕሮ እነሱ ውስጥ እየገባን ለምሳሌ ከለር ስንሰራ ከለር የሚለው ውስጥ እየገባን፣ ኢፌክት ስንሰራም ኢፌክት ውስጥ እየገባን፣ ኦዲዮችን ኤዲት ስናደርግም ኦዲዮ ላይ እየገባን መስራት እንችላለን ማለት ነው። እዚህ ጋር ደግሞ እንደምታዩት ከታች ኦዲዮችን በዚህ መልክ ነው የሚቀመጥልን። እዚህ በሌፍት ሳይድ የምታዩት ላይ መጥቼ ስክሮል ሳረግ ኮንትራክት እና ማየት እችላለሁ ማለት ነው። የተሸፈነ ነገር ካለ ወደዛ ኮንትራክት አድርጌ ማየት እችላለሁ ማለት ነው። ይሄንን ሌላው ደግሞ ምንድነው እዚህ ጋር የምታዩት እቺ ኖዳለች፣ ጫፏን ይዣት እሷንም እንደዛው ሳረግ ራሱ ኮምፕረስ የሆነውን ያሰፋልኛል ማለት ነው። ለኤዲት ለማድረግ ዲቴል ኤዲት ለማድረግ እንዲመቸን እንደዚህ አድርገን ማስፋት እንችላለን። እቺኛዋ ደግሞ በራይት ሳይድ ላይ መጥቷት እሷን ደግሞ ይዘን ወደ ላይ እና ወደ ታች ስናደርግ እንደዚሁ ኦዲዮ ላይ ወደ በኋላ አሳያችኋለሁ። ኦዲዮ ላይ የምንሰራቸውን ነገሮች በዲቴል ለመስራት ማየት እንድንችል ያደርገናል ማለት ነው እነዚህ ሁለቱ። ሌላው እዚህ የምታዩት ኦዲዮ ክሊፕ ሚክሰር የሚባል አለ። እንደ ኦዲዮአችን ብዛት ቁጥሩም እዚህ ጋር እንደምታዩት ኦዲዮ 1 ኦዲዮ 2 ኦዲዮ 3 እያለ ይለያያል ማለት ነው። አሁን እዚህ ጋር በሶስት ፓርት ስለተከፈለ ነው የኔ ኦዲዮ እንደዛ የሆነው ማለት ነው። እና ልክ እዚህ ላይ ሆኜ ሳጫውት የሚጫወተው ኦዲዮ 1 ነው። ቀጣይ ላይ አርጌ ሳጫውት ኦዲዮ 2 ነው የሚጫወተው ማለት ነው። እና እዚህ ጋር ደግሞ ያሉት ሌፍት ኤንድ ራይት ላይ ለምሳሌ 3D ሳውንዶችን መስራት ብትፈልጉ የፈለጋችሁትን ቁጥር ወይ ደግሞ በፈለጋችሁት መጠን ወደ ራይት ሳይድ ማድረግ ትችላላችሁ ሳውንዱን። ከፈለጋችሁ ደግሞ ወደ ሌፍት ሳይድ እዚህ ጋርም ክሊክ አድርጋችሁ ቁጥር ማስገባት ትችላላችሁ ማለት ነው። ወይም ደግሞ እዚህ ላይ በምታዩት ወደ ሌፍት እና ወደ ራይት ይህን 3D ሳውንድ የሚመላለሱ ኤርፎን ላይ ከሌፍት ሳይድ ወደ ራይት ሳይድ የሚመላለሱ ድምጾችን ኤዲት ስናደርግ የኦዲዮ ድምጾችን ኤዲት ስናደርግ የምንጠቀምበት ነው ይሄ እዚህ ጋር የምናየው ማለት ነው። ሌላው እዚሁ ላይ እንዳለን ኢፌክት ኮንትሮል እዚህ ጋር የምታዩት እሷን ስንነካት ያው ልክ እንደዚህ ዘርዝሮ ያመጣልናል የተጠቀምናቸውን ኢፌክቶች ሌላም ማለት ነው። ከዛ ኦዲዮአችንን እዚህ ከታች የምታዩትን አንድ ጊዜ ሰሌክት ሳደርገው ይሄው ኦዲዮን ያመጣልናል ማለት ነው። ኦዲዮአችንን እዚህ ላይ ማስተካከል እንችላለን የተለያዩ ነገሮችን። ለምሳሌ ሌቭሉን ወይም ደግሞ ቮሊዩሙን ማለት ነው። እዚህ ጋር 6.6 ዴሲቤል ይላል። ዴሲቤል ማለት የሳውንድ ሜዠር የሚደረግበት ልክኛ ማስ ምናምን በኪሎግራም እንደምንለካው ልክ ለሳውንድም ዴሲቤል ነው መለኪያው ማለት ነው። ስለዚህ ይህንን አይዘር እዚህ ላይ ክሊክ አድርገን ቁጥር መክተት እንችላለን፣ ወይም ደግሞ እዚህ ጋር እንደምታዩት ቀስት ትመጣለች ወደዚህና ወደዚህ ክሊክ አድርገን እሷን ድራግ በማድረግ መጨመር እንችላለን ማለት ነው። ለምሳሌ እዚህ ጋር አሁን አንዱ ነክቼው 6.6 የነበረውን 7.7 ብለው ኢንተር ለዋለሁ። እዚህ ጋር ያው ገብቷል። ኪ ፍሬሟን እዚህ ጋር እያያችኋት ነው። እችትና ተቀብሏታል ማለት ነው። 7.7 አድርጎታል፣ ከፍ አድርጎታል ቮሊዩሙን ማለት ነው። ስለዚህ ያለንን አውዲዮ እዚህ ጋር አንድ ኪ ፍሬም ፈጥሮልን የሰጠነውን ቁጥር ተቀብሎ ኪ ፍሬሟን እዛ ላይ ያደርግልናል ማለት ነው። ሌላው ምንድነው ልክ እንደዚህ አንዱን ብቻ ሰሌክት አድርጋችሁ መስራት ትችላላችሁ። ወይንም ደግሞ 2 እና 3 ኦዲዮዎችን ሰሌክት አድርጋችሁ
እነሱ ላይ ለመስራት እንደዚህ ድራግ አድርጋችሁ መልቀቅ ነው ማለት ነው ላያቸው ላይ። እና በዚህ በራይት ሳይድ የምታዩት ኢሴንሻል ሳውንድ ላይ የተለያዩ የምናስተካክላቸው ነገሮች አሉ። የኦዲዮዋችንን ጥራት ሊጨምሩልን የሚችሉ የመጀመሪያው ዲያሎግ ነው። ከዛን ሚውዚክ አለ። ከዛ ኤስኤፍኤክስ ወይም ሳውንድ ኢፌክት አለ። ከዛ አምቢያንስ የምንለው አለ። አሁን እነሱን ደግሞ የምናያቸው ይሆናል ማለት ነው። ለምሳሌ ዲያሎግ ላይ እንግባ። ዲያሎግ ላይ ስንገባ የምታያቸው አሉ። ላውድነስ አለ፣ ሪፔር አለ፣ ክላሪቲ፣ የተለያዩ ዳይናሚክስ አለ፣ የተለያዩ ኦፕሽኖች አሉን። ከዛ መጨረሻ ላይ ከታች የምናየው ደግሞ እዚህ ጋር ቮሊዩም ነው። ቮሊዩማችንን ኢንሃንስ ማድረግ እንችላለን እዚህ ላይ ይህንን በመጨመር ማለት ነው። ልክ እንደምታዩት ድራግ አድርጌ ሲጨምረው እዚህ ጋር የተጠቀምኩት ሳውንድ ይጨምራል ማለት ነው። ሌላው ደግሞ ልክ እዚህ ጋር የምታያቸው ላውድነስ የሚል አለ። ላውድነስ ላይ ራሱ እንዲያደርግልን የከተትነውን ኦዲዮ ራሱ አንብቦ ከሌላ ከጨመርናቸው ነገሮች ጋር አመጣጥኖ አውቶማች የሚያደርግልን ያው እዚህ ጋር የምታዩት አውቶማች የምትላለች እሷን ከነኳት ራሱ አጀስት ያደርግልናል ማለት ነው አነጻጽሮ። ወይም ደግሞ ካልፈለጋችሁ እዚህ ላይ እንዲስተካከል ማለት አስተካክላችሁት ያልተመቻችሁ ነገር ካለ ደግሞ ሪሴት ማድረግ ትችላላችሁ፣ ወደ ነበረበት ይመለሳል ማለት ነው። እነዚህ ዳይናሚክ የሚለውን ስንጨምረው የኦዲዮ ጥራታችንን ይጨምራል። በጣም ቱማች መሆን የለበትም። እዚህ ጋር ደግሞ እንደምታዩት የፕሪሴት የምናደርገው ላይ የተለያዩ አይነት ድምፆችን መጠቀም እንችላለን ማለት ነው። ማለት የከተትነውን ኦዲዮ ወደ እነዛ ድምፆች መቀየር እንችላለን። ኦልድ ሬዲዮ የሚላለ፣ ቴሌፎን የሚላለ፣ እነዚህ የተለያዩ ብሮድካስት ቮይስ የሚላለ ልክ እያንዳንዱን አፕላይ ስታደርጉበት ይቀይርላችኋል ማለት ነው። እነዚህን ራሳችሁ እየሞከራችሁ ቴስት አድርጓቸው፣ አሪፍ ናቸው በጣም። እዚህ ጋር ደግሞ የከተትነው ሳውንድ እዚህ ላይ ታይም ላይናችን ላይ የከተትነውን የጨመርነውን ሳውንድ ጀንደሩን ብቻ አይደንቲፋይ በማድረግ የሳውንዱን ጥራት ደግሞ ከፍ ማድረግ ይቻላል ማለት ነው። ለምሳሌ ድምፁ እዚህ ጋር የከተትነው የሴት ከሆነ እዚህ ላይ ፊሜል የሚለውን ስንነካው በጣም አጀስት ያደርግልናል በራሱ መንገድ ማለት ነው። ሜል የሚለውንም ስንነካው በወንድ የተቀረጸ ድምፅ ከሆነ ሜል የሚለውን ስንነካው ወደዛ በደንብ ተጠግቶ የወንድ ድምፅ የሚያወጣውን አይነት ኢንሃንስ አድርጎ ይሰራልናል ራሱ ማለት ነው። እዚህ ጋር የምታዩት ያው ነግሬያቸዋለሁ። ከዛ ደግሞ እነዚህ ክሊር ስናደርገው ወደ ነበርንበት ይመልስልናል። ሌላው ደግሞ ምንድነው ሚውዚክ ነው። ሚውዚክ ላይ ስንገባ እንደዛው የተለያዩ ኦፕሽኖች አሉን። ላውድነስ አለ፣ ከዛ ደግሞ ዲዩሬሽን አለ። ላውድነስ ላይ ያው ቅድም ያስተካከልነው ነው ቮሊዩማችንን መጨመርና መቀነስ ነው። ዲዩሬሽን ላይ ደግሞ አሁን ይሄኛው በቮይስ የተቀዳ ስለሆነ ነው እንደዚህ ዲዩሬሽኑን 00 ምናምን ያደረገው፣ ምንም ዲሰብል ያደረገብኝ ማለት ነው። ግን የገባ ሳውንድ ቢሆን አሁን ማለትም ሙዚቃ ምናምን ቢሆን ዲዩሬሽኑን እዚህ ጋር መወሰን ትችላላችሁ። ለምሳሌ ቪዲዮአችሁ የ2 ሰዓት ቢሆንና ሙዚቃችሁ ደግሞ የ2 ሰዓት ከ50 ደቂቃ ቢሆን እዚህ ጋር ዲዩሬሽኑን ትወስኑለታላችሁ። ልክ ቪዲዮ ሲያልቅ ሙዚቃውም አብሮን እንዲያልቅ እዚህ ጋር 2 ከ50 ብላችሁ ስትወስኑለት እናንተ ኖቲስ አታደርጉትም፣ ግን የሙዚቃውን ፍጥነት ይጨምረውና ሙዚቃው ሳይቆረጥ ግን በዛ ደቂቃ እንዲያልቅ ያደርግልናል ማለት ነው ይሄ ዲዩሬሽን ላይ። እና እሱን የምናስተካክልበት ነው ይሄኛው። ሌላው ደግሞ ኤስኤፍኤክስ ወይም ሳውንድ ኢፌክት የምንለው አለ። እሱ ላይ ሪቨርብ የሚለው ይሄኛው የሳውንዳችን ሪቨርብሬሽን ካወቃችሁ ያው ሪፍሌክት አድርጎ የሚመለስበት ታይም ማለት ነው። እና ልክ ለምሳሌ የሆነ ሩም ውስጥ ተቀምጠን እንደምናወራ ኦር ደግሞ አውትሳይድ ላይ ተቀምጠን እንደምናወራ እንደቀረጽ ነው እንመርጥለትና የምንፈልገውን አፕላይ እናደርግለታለን ማለት ነው። እዚህ ጋር ደግሞ የምታያት እቺ ፓን የምትለዋ እቺ ማለት ነች። እቺ በጣም ወሳኝ ነች። ቅድም እንዳልኳችሁ የሳውንድ 3D ሳውንዶችን ሲሰሩ የሚሰማውን ድምፅ በሌፍት ሳይድ እና በራይት ሳይድ በማድረግ
የራሳችሁን የሆነ የስሪዲ ሳውንድ እንድፈጥሩ ያግዛችኋል ማለት ነው። ይህን ይመስላል ይሄኛው። ሌላ አምቢያንስ ነች። አምቢያንስ ላይ ደግሞ እነዚህ ሳውንዶችን ማስተካከል መፈለግ ከቅድሙ ሌላ ማለት ነው። እዚህ ላይ ፎርስድ፣ ፍሮም አውትሳይድ፣ ሩም ታይፕ፣ ዋይድ፣ ዲፕ የሚለውን መርጣችሁ እሱንም ማስተካከል ትችላላችሁ። ሌላው ያላሳያችሁ ቅድም ቆይ አንዴ ልመልሰውና እዚህ ላይ ሪፔር የሚል አለ። ሪፔር ውስጥ ሬዲዩስ ኖይዝ የሚል አለ። ለምሳሌ ኦዲዮን ስትቀርጹ ወይም ደግሞ ቪዲዮን እየሰራችሁ እያለ ባክግራውንዳችሁ ላይ ወይ ፋን ካለ ወር ደግሞ የተለያየ ድምፅ የሚያወጡ ማሽኖች ካሉ የእነሱን ሳውንድ ሬዲዩስ ያደርግላችኋል ማለት ነው። ይሄ ሬዲዩስ ልክ ሳውንዱን ከከተታችሁት በኋላ እሱን ሰሌክት ታደርጉትና ከዛ ይህንን ሬዲዩስ ኖይዝ የሚለውን ትጨምሩበታላችሁ። ከዛ ጥርት አድርጎ የእናንተን ሳውንድ ብቻ ያወጣላችኋል ማለት ነው። ግን ካበዛችሁት የኦዲዮዋችሁን ኳሊቲ ሊጎዳባችሁ ስለሚችል የሚበቃው ድረስ እየመጠናችሁ ማስገባት ነው። እዚህ ጋር የምታያቸው እንዳለ እንደዚህ አይነት ሳውንዶችን ለማጽዳት የምንጠቀምባቸው ናቸው። ባክግራውንድ የሚገቡ ሳውንዶችን ለማጽዳት የምንጠቀምባቸው ናቸው። እየጨመራችሁ የሆነ ኦዲዮ አስገብታችሁ ቴስት ብታደርጓቸው አሪፍ ናቸው ማለት ነው። እሺ ሌላው ደግሞ ምንድነው? ከዚህ ላይ እንውጣና ልክ እዚህ ጋር የምታያታለች ላይኗ ማለት ነው። እችትና እዚህ ጋር የምታያት ላይን ከፍ ስናረጋት ድምፅ ይጨምራል፣ ዝቅ ስናረገው ደግሞ ድምፁ ይቀንሳል። እንደምታያት አያችኋት አይደል? ስለዚህ አሁን ለምሳሌ እዚህ ጋር ቪዲዮ አስገባለሁ። እንደነዚህ በተለያየ እንትን የተቆራረጡ ቪዲዮዎችን ላስገባ እችላለሁ እና ልክ የምፈልገው ቦታ ላይ ሲደርስ ይሄ ከታች ያለው ሳውንድ እንዴት ነው እንዲቀንስ ማድረግ የምችለው የሚለውን አሁን አብረን እናያለን ማለት ነው። እዚህ ጋር ቅድም የከተትናት ኪ ፍሬም አለች። ወይም ደግሞ አዲስ ለመክተት ከፈለጋችሁ ለምልክት እንዲሆናችሁ ዝም ብላችሁ እችኛዋን ታንቀሳቅሷትና እዚህ ጋር ያያችኋታ አድ ኮንትሮልን ስትይዙ አድ ምልክት ትመጣለች ከቀስት ጋር ማለት ነው። ስለዚህ እዚህ ጋር አንድ የነካው ማለት እዛች ቦታ ላይ ኪፍሬም ይጨምርልኛል ማለት ነው። እያችኋት አይደለም? ስለዚህ ልክ የምንፈልገው ቦታ ሲደርስ እንዲቀንስ የተለያየ ለምሳሌ እዚህ ጋር ወደ ቀንሶ ድምፁ ይሄኛው እዚህ ጋር ቪዲዮ ያስገባሁት ቪዲዮ ከሱ ላይ የነበረው ኦዲዮ ይሰማልኝ የሚል ከሆነ ወይ ደግሞ ይሄኛው የኔ ንግግር ቢሆን ለምሳሌ ይሄኛው ኪ ፍሬም ታች ነውና ከላይ ያለው የኔ ንግግር ቢሆን እሱ እንዴት ነው ንግግሬ ሲደርስ ኦዲዮን ዝቅ ማድረግለት የሚለውን እሱን ለመስራት ይሄው እንደምታዩት ኪ ፍሬሟ ክሊክ ስታደርጉባት እዚህ ጋር ትንቀሳቀሳለች። ያያችኋት ነው። ልክ የምንፈልጋት ቦታ እናረጋታለን። ከዛችንም የምንፈልገው ቦታ እናረግና ከዛን አድ እናረግባቸዋለን ሌላ ኪ ፍሬሞች በውስጥ በኩል ማለት ነው። ይሄ መግቢያና መውጫው ላይ እናረጋለን። መጀመሪያ ማለት ሲገባ እንዲጀምር የሚፈልግበት ቦታ ላይ አንድ፣ ከዛ መውጫው ላይ ደግሞ ወይም እንዲወጣ ስንፈልግ ደግሞ አንድ እናረግና ከዛ በሁለቱ መሃል ሌላ ሁለት ኪ ፍሬሞችን እናስገባለን ማለት ነው። ከዛን እነሱን ድራግ አድርገን ወደ ታች እናወርዳቸዋለን። ቅድምን ብያቸዋለሁ። ላይኑ ወረደ ማለት ቮሊዩሙ ይቀንሳል ማለት ነው። ስለዚህ በምንፈልገው መጠን ሙሉ ለሙሉም ዝቅ አድርገን ማጥፋት እንችላለን። ወይም ደግሞ በምንፈልገው ቀንሶም ግን እንዲኖር የምንፈልግ ከሆነ እዚህ ጋር ማየት እንችላለን ማለት ነው። ልክ ይሄ ቪዲዮ ከዚህ ጀምሮ ሲጫወት ይመጣና እዚች ኪ ፍሬም ላይ ሲደርስ ከታች ያለው ሳውንድ እየቀነሰ ይመጣል። ከዛን ልክ ይህንን ኢንተርቫል እንዳለፈ ደግሞ ይኸው ልክ እዚች ላይ ሲደርስ ወደ ላይ እየጨመረ ቮሊዩሙ ከዛ ወደ ነበረበት ተመልሶ ይቀጥላል ማለት ነው። ይህንን እንደዚህ ያድርጋችሁ ባክግራውንድ ላይ የምታስገቧቸው ነገሮች ማስተካከል፣ ድምፆች ማስተካከል ትችላላችሁ ማለት ነው። የክፍል 5 የኦዲዮ ቱቶሪያል ይህንን ይመስላል። ሰፖርት ለጓደኞቻችሁ ሼር በማድረግ እና ቪዲዮዎቻችንን ላይክ በማድረግ ቻናላችንን አግዙን። እናመሰግናለን ለጊዜያችሁ። ቀጣይ ላይ ደግሞ
በክፍል 6 እንደዚሁ አሪፍ የሆነ ኤዲቲንግ ላይ ተጽዕኖ መፍጠር የምትችሉበትን ቪዲዮ ሰርተን እንመጣለን። እስከዛ ድረስ ሰላም ቆዩን። እናመሰግናለን።